እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የዶሮ ፋንታ ወጥ እኔ እንዴት እንደምሰራ ነው ማሳያችሁ። የዶሮ ፋንታ ወጥ ብዙ ጊዜ ሬስቶራንት ውስጥ የሚቀርብ የወጥ አይነት ነው። ሬስቶራንት ውስጥ ሲቀርብ ቁሌት ይኖረዋል፣ የተከተፈ ስጋ የለውም፣ እንቁላል ይኖረዋል አብሮ። ቅልጥም የምንለው የበግ ቅልጥም ብዙ ጊዜ እንዳለ ኢትዮጵያ የበግ ቅልጥም ወጥ ውስጥ የምንጨምረው፣ እሱን ለአንድ ሰው አንድ እንቁላል አንድ የበግ ቅልጥም ተደርጎ ነው ወጡ የሚመጣው ማለት ነው። የዶሮ ፋንታ ወጥ እንደዛ ነው የሚመጣው። አሁን ደግሞ እዚህ በምንኖርበት አካባቢ የተለያየ ቦታ የተለያየ ነገር ነው የምናገኘው ስጋ። እኛ አካባቢ ለምሳሌ እኔ የምገዛበት አካባቢ ብዙ ጊዜ የበግ ስጋ ገበሬዎች ከሄዳችሁ ነው ሄደን ነው በጉን የምንገዛው። እዛው ቆርጠው በማሽን ምን አይነት እንኳን እንደሆነ አታውቁትም፣ በቃ ቁርጥርጥ ተደርጎ ነው የሚሰጣችሁ። ግን የበግ ስጋ እኔ ተጠቅሜ የበግ ስጋ የሚሸጥበት ቦታ ደግሞ ስትሄዱ የፊት እግር የኋላ እግር ተብሎ ተቆራርጦ እሱን ቢሆን ይገኛል። እሱን ተጠቅሜ ያገኘሁትን ተጠቅሜ ነው የሰራሁት። እናንተም በአካባቢያችሁ የምታገኙትን የበግ ስጋ ተጠቅማችሁ መስራት ትችላላችሁ። ዋናው ነገር የበግ ቅልጥሙ እግሩ መሆኑ ነው ማለት ነው። አሁን ወደ ቪዲዮ እንሂድ። እሺ፣ አሁን የምጠቀመውን አሳያችኋለሁ። ሽንኩርት፣ በዛ ያለ ሽንኩርት እንደዚህ እናዘጋጃለን። እዚህ ጋር የበግ ስጋ የፊት እግሩን አንድ እግር የፊት እግሩን ተቆራርጦ ማለት ነው። እንደዚህ ተቆራርጦ ያው እንደነገርኳችሁ ሳይቆረጥ ቅልጥሙ ቁጭ ብሎ ነው ሬስቶራንት ውስጥ ሄዳችሁ ስታዙ የምታገኙት ማለት ነው። ቅቤ ለጋ ቅቤ እዚህ ጋር አለኝ። እዚህ ጋር ነጭ ሽንኩርትና ዝንጅብል አለኝ። ዘይት አለኝ። ቁንዶ በርበሬ አለኝ። ጨው አለኝ። በርበሬ አለኝ። ቅመም እዚህ ጋር መከለሻ ኮረሪማ ግማሽ ማንኪያ፣ እርድ ኩሪ የምንለው ነው ይሄ ቅመም ያለው እርድ፣ ነጭ ሽንኩርት ፓውደር አለ ማለት ነው። አሁን ሽንኩርቴን በመክተፍ ጀምራለሁ ማለት ነው። በመፍጫ የምንፈጨው ከሆነ በጣም ባይደቅብን ጥሩ ነው ግን በደቂቃ ውስጥም እንደዚህ እንደኔ መያዝ ሴፍ አይደለም። እጃችን እንደዚህ ልንቆርጥ እንችላለን። እንደዚህ መያዝ ጥሩ ነው። እኔ ግን ተጀምረውና መልሼ ግን የማገኘው ቦታው ላይ ነው። በቃ የማይሆንልኝ ነገር ቢኖር ነው ማለት ነው። አሁን ሽንኩርቴን እንደዚህ አድርጌ ከትፌ ጨርሼ እመለሳለሁ። እሺ፣ ሽንኩርቴን እንደዚህ ክትፍ አድርጌያለሁኝ። አሁን ደግሞ በራሱ ውሃ ብስል እንዲል አድርጌ አብስዬ ደግሞ እመጣለሁ ማለት ነው። አብስዬ ደግሞ እመለሳለሁ። እስከዛ በመሀል እኔ ነጭ ሽንኩርቴንና ዝንጅብሌን እየከተፍኩ ማለት ነው። ኦኬ፣ አሁን በውሃው እንደዚህ ልስልስ ሲልልኝ ዘይት እጨምራለሁ። አንድ ያላሳየኋችሁ ነገር አሁን ልቀቅል ስል ነው ትዝ ያለኝ። ያው ዶሮ ፋንታ ሲሰራ እንቁላል አለው። እንቁላል እንቀቅላለን ማለት ነው። ይቅርታ አላሳየኋችሁ እንቁላል እንደሚያስፈልግ ቅድም። ይህንን ደግሞ በዘይቱ ጥብስ አደርጋለሁ ማለት ነው። አሁን ደግሞ ከለሩን ቅይር እያደረገ ምስ ብላ እዛ ታሸታለች።
ነጭ ሽንኩርትና ዝንጅብል እዚህ ጋር ያዘጋጀሁትን ደሞ ጨምራለሁ። አብሬ ደሞ ሱን ጥብስ አደርጋለሁ ማለት ነው። አሁንም ጥብስ አድርጓለሁ ማለት ነው። ማርማር እንዳይልብን እንጠብሰዋለን ማለት ነው። የሚከብድ ነገር የለውም። ዋናው ምግብ መስራት በጣም በቃ አንዳንድ ሰው በጨዋታ ማህሊያው ስናወራ በጣም የሚከብደዋለ ማለት የሚከብደው ማለት መስራቱ በቃ የሚከብደዋለ። ግን በአንድ ሰዓት በሁለት ሰዓት ውስጥ ብዙ ነገር መስራት ይቻላል። እና ደግሞ ምግብ መብላት ሆዳምነት አይደለም አይደል እንዴ? የሀገራችን ሰዎች ድሮ ሲተርቱ የበላና የተማረ ወድቆ አይወድቅም ይላሉ። እውነት ነው። እና ራስን መጠበቅ ነው እንጂ ሰርቶ መብላት፣ ቤተሰብን ሰርቶ መመገብ በደንብ። የኛ ምግብ ደግሞ በጣም ጤነኛ ነው በጣም። አሁን አሜሪካን ሀገር እኔ በስራ አጋጣሚም ባየሁት የእኛ ምግብ ጤነኛ መሆኑን የምታውቁት በቃ ይሄ ካንሰሩ ምኑ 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 እዚህ ሀገር እንደ ጉድ ነው። ሽንኩርቴ ብስል ብሎልኛል። ከለሩ ቀይር ብሎ በስሏል። አሁን በርበሬ ጨምራለሁ። በዛ ያለ በርበሬ ነው የምንጨምረው። ቀላ ሲል እንደ ዶሮ እንደምንፈልገው ማለት ነው። እሳታችንን ትንሽ ቀነስ አድርገን አሁን በደረቁ ጠበስ እናደርገውና ከዛ ደግሞ ውሃ ጠብ እያደረግን ይሄንን በደንብ በመሀል አሳያችኋለሁ። አንድ ግማሽ ሰዓት የሚሆን ጠብ እያረኩኝ በደረቁ መጀመሪያ ደግሞ ትንሽ በደንብ አድርገን እናቁላለዋለን ማለት ነው። ከመከለሻውን ብቻ አስቀርቼ ሌላውን ቅመም ጨምራለሁ። ነጭ ሽንኩርትና ዝንጅብል እንዲደቅልኝ ትንሽ ውሃና ነጭ ሽንኩርት ማነው ጨው ጨምሬ ስለሆነ የቀጠቀጥኩት ትንሽ ጨውም ስላለው ያባስልልናል። ቆንጆ ነው። ይሄንን አሁን በደረቁ አሻለሁ ማለት ነው። ቅቤ ትንሽ ጨምራለሁ ላላ እንዲያደርግልኝ። ትንሽ ነው የጨመርኩት። በኋላ መጨረሻ ላይ ደግሞ ትንሽ ጨምራለሁ ማለት ነው። ቆሌቱን ትንሽ ስለሆነች እንዳይበዛብን ቅባት ምናምንችን በደረቁ ትሰረጋለሁ። አሁን እንዴት ጥቅልል እንደሚሉት ወፍራሙ እስካሁን እያሸወት ነው። ድስቱም ቅቤ ስላለው እንደዚህ ነው በቃ ጥቅልል የሚለው። ትንሽ ቅቤ ስናደርግበት አይስብንም ማለት ነው። ረጅም ሰዓት እንደ ልባችን እንትናለን። አሁን ደግሞ ይህንን ቲማቲም የቲማቲም ድልህ የምትወዱትን አይነት ጣም በጣም ያጣፍጥልናል። በርበሬው የማያቃጥል ብዙ በርበሬ ስለጨመር ወፈር ያደርግልናል። ሽንኩርቱ ትንሽ ስለሆነ የእኔ ስጋ ያዘጋጀሁትን ስጋ ገዛን ስለሚል ከሽንኩርቱ ጋር ሶሱ ትንሽ ፈሰስ ሲል ነው ስጋው ላይ ብቻ ድርቅ እንዳይልብን ማለት ነው። አሁን የነ ቲማቲሙ ጋር ደግሞ እንደዚህ በደረቁ ጠብሰውና ደግሞ ውሃ ጠብ እያደረግኩኝ አበስላለሁ። ስጋዬን የበጉን ስጋ አጥቤ በጨው በመሀልም በፊትም ጥብጥብ እያደረግን የሚስተካከል ካለው እያስተካከልን እናዘጋጃለን።
እሺ አሁን እንደምታውት በጣም ብዙ ሆኖልኛል ሶሴ ኩሌቴ ረጅም ሰዓት በደንብ አርጌ አሁን ስጋውን ጨምርና ደግሞ አብሬ ጥብስ አረጋለሁ ማለት ነው እነዚህ ቀልጥሞቹ ማለት ነው ያቸው እንዳለ እግሩን ነው አንዱ ነገር የፊት እግሩን ያረኩት ሁሉም አጥንት አለው ባለ ትንሽም ቢሆን አጥንት አለው ያያችሁት እንደሆነ ቀስ ብሎ በጣም በትንሽ ሰዓት ነው ያበሰልኩት ያለሁት እና ተተናውም ሄደት ብንል እንችላለን ማለት ነው ማለት ምንም በቃ ቀስ ባለ ሰዓት ቀስ አድርጌ ነው ትንሽ ገፋ ባለ ሰዓት ማበስለው ማለት ነው ብስል እንዲልልን አብዛንም ስላላስገባ ነው ቁሌቱም በዛ ያለ ውስጥ ስለገባ እና ያያችሁት እንደሆነ በጣም የተንተከተከ ግን ምንም ቅባት የለውም ለዛ ነው ስታውቱም ነጣ ነጣ ያሉ ስጋዎች ያስገቡዋቸው እንደዚህ ትንሽ ጮማ ያላቸው ነጣ ነጣ ያሉ እላው ላይ ጮማ ያለው ትንሽ አንስቻ አንስቼ ያላነሷቸው አሉ አንድ ሁለት ሶስት ቦታ ላይ ምንም ቅባት ስላላረኩኝ ትንሽ እንዲያጣፍጥልኝ ብዬ ማለት ነው ድረቅረቅ ካለ ደግሞ አይጣፍጥም አይደለ ትንሽ እና ቀስ ባለ ሰዓት ሰዓት ወስደን እናበስለዋለን ማለት ነው። አሁን መከለሻ አለችኝ መከለሻዬን ጨምራለሁ። ቅቤ ትንሽ ቅቤ ናት ያለችኝ ያው እንጨምረው ትንሽ ነው መጨመር የምፈልገው። ቁንዶ በርበሬ ቁንዶ በርበሬ ትንሽ ጨው ትንሽ ጨምራለሁ አሁን ከዛ ደግሞ እየቀመስኩ ጨምራለሁ ቅባት የሚወድ ሰው ቅቤ ጨምር አድርጎ መጠቀም ይችላል እንትኑን ጮማውን ትቶ ማለት ነው እኔ የሚበላውን ጮማ ነው ሞራ ሳይሆን የሚበላ ጮማ ስጋው ላይ ትንሽ አድርጌያለሁ ልጆች ቢበሉትም ችግር የለውም አለመብላትም ይቻላል ቅባትነቱን ብቻ ተጠቅሞ አለመብላትም ይቻላል ቀስ አድርጌ ረጅም ረጋ ብለን ማብሰል አለብን ማለት ነው አሁን ደግሞ ቅቤውና ቅመሞቹ እንዲዋሃዱ ትንሽ ተተካለዋለሁ ማለት ነው አሁን ደግሞ እንቁላል እየጨመርኩ ነው ምናልባት መጀመሪያ ላይ
ቁሌቱ ላይ ነው ነው ውሃ የጨመርኩት። ቁሌቱን የውሃ የጨመርኩ ይሳበስል ከዛ በኋላ አልጨመርኩም። ግን በዛ ሰዓት ስንጨምር አነስ ብሎ አሁን ላይ በጣም ከወፈረባችሁ ትንሽ ከለስ ማድረግ ይቻላል ማለት ነው። እኔ ግን እንደዚሁ ወፍራም እንደሆነ እንዲቀጥን አልፈልግም፣ ወፈር እንዳለ ነው ማለት ነው። ቶ አሁን እንቁላላችንን ቅመምና ቅመማ ቅመሙ እንዲገባ እናንተከትካለን ማለት ነው። ወጣችን እንደዚህ ሆኗል ማለት ነው። አጥፍቼዋለሁ እሳቱን። የሚንተከተከው የሚረጨው ይቁምና እያወጣሁ ደግሞ አሳያቸዋለሁኝ ማለት ነው። ይህንን ይመስላል ማለት ነው። ለቀይ ወጥ ለዶሮ ተለዋጭ ወጥ መስራት እንችላለን ማለት ነው። እንደዚህ እስኪ የሚያቅ ሰው ካለ ደግሞ እንትን ዶሮዋ በረረች የሚባል ወጥ ምን አይነት እንደሆነ ዶሮዋ በረረች የሚባል ወጥ የሚያቅ ካለ ይንገረኝ ኮሜንት ላይ። የማታውቁት ከሆነ ደግሞ ሰራዋለሁ ማለት ነው። ዛሬው ቪዲዮ ይህንን ይመስል ነበረ። በያላችሁበት ሰላማችሁ ይብዛ። በሚቀጥለው ደግሞ ቪዲዮ እስከምንገናኝ ድረስ ቻው ባይ።